እኔ በዚች ለወጣታችን ለታችን ያደረገችላትን ስፍራ እና ስፊፋ ራሷን ለበት ይስማል። ከአንደበት የሚወጣብን ጥቁር አንበሳ ይቼ ነበር። እቺ ሴት ደግሞ ኮላሌቴ በጣም ያሰነኝ ነበርና በጣም ጨንቀኝ ነበር። ከዛ ሴት ኮላሌትሽ ስለተገለበጠ ኦፕሬሽን ተደርጎ ይሄ ይወጣልሻል። አይ አጎቴ ደግሞ እሷ እናትም አባትም ስለሌላት ማነው እሷ የሚቀልባት ሰው ስለሌላ ካፎተችም ደግሞ ከተረፈችም እድሏ ጉዳይ ነው ብሎ በቃ ሄዳለች። አመጣ ሲያመጣ በቃ እኔ እንዲህ በተባለ በሶስተኛ ወር ለላላ ቤት መጣሁ። ስራ ፈልጌ ማለት ስራ ፈልጌ ሲመጣ እቺ ይት ምንም አልተዋወቁም እና እዚህ ጋር እንዲህ እንዲአይነት ጸባይ አለ ብላ አመጠች። ሐሙስ ቀን መጥቼ ተቀመጥኩ፣ አርብም ተቀመጥኩ፣ ቁርባን ቅዱስ ተደረግኩ። አርብ ቅዳሜ ቀን እዚህ ግቢ ዝክር ነበረ። እሱ ዝክር ሳይደርስ ወደ ለሄድ ሁለት ሜትር ሀይላት ጸበል ይዤ ሄጄ እየጠጣሁ እያለ ትልቅዬ ነገር ወጣ። ቀድሞ አንገቱ ሲወጣ እዚህ ጋር አፈሩ። ልደርስልኝ ሰው የለኝም፣ ማንም ሰው ስለሌለ ሞቴ ነው በቃ ብዬ ብዙ ሰዓት አለቀስኩኝና አንገቱ ቀድሞ ወጣ። የእውነት ሴትዮዋ አጋጣሚና ወደታች እየመጣች ነበር። በእመቤቴ ስም ብርሃን ይዤሻለሁ፣ በእጅሽ በፊትሽ አንቺ ያለችብና በእጅ እንዲጎትቻ ወጣ። ሲያወጣ ቶሎ አልወጣልኝ። ብዙ ሰዓት ተጨነቁ፣ ቢያንስ አንድ ሰዓት ይሆናል ብዙ ተጨነቁት። ማንም አልነበረኝምና ከዛ ተቸግረ ተቸግረ ወጣ። ከወጣ በኋላ የሞታ ነገር ነው ወጣ እንዳለ በቃ መጨረሻ ላይ ተረጥቶ ወጣ እንዳለ ሲወጣ ለእሷ ስነገር እሷም ዝም አለችና ከዛ ማታ ቀይ ሴት ያወጠችና እኔ ሳንቺን ወድጅ የተቀበልኩሽ ለምንድን ነው ምስክር ያልተቀበልሽው? አሁን ነገ ይሄን ካላቀረብሽው የወጣን ነገር መልሼ ነው ያስገባልሽ አለች። አሁን ኮላሊቴን ተምን ሁሉ ነገር የመሰውነት የሚያምታ ይኸው እኩል ሆኖልኛል። አሁን ተመዝገቤ እንቅልፍ ይተኛለ። ከመጀመሪያ ከእናት
ከተመረጠ የሚያደርስ ነው። ክርስቲያኑን አታውቅም። አሁን ያጥሻት ነው እዚያ ጠንቀቅ ክርስቲያን ያለ ነው። አሁን ደግሞ ያስቆረባት ነው። መናፍቅ ነበረች። ከዛ ህይወት ተመልሳ እንደገና ወደዚህ ህይወት ጊዜ ተመልሳለች። እንደው ምን ተሰማሽ? መቀል ሰውነት ሁሉ ቀለል ብሏል። ማልካ መንገድ የተኛው ተሰቃይቼ የሚያድረው ነገር ሚሰጥ የለኝም። በቃ ስንት አመት ነው የሚሰቃይሽ? እኔ ትንሽ እያለሁ ነው በቃ በጣም ማሰቃየ የተጀመረ። አሁን ስንት አመት ይችላል? ከሳል ነው የጀመረ ከሀያ አመት በላል የቆየ በሽታ ነው። ለቤታችን ለቅዳታችን ና ግን እነሱ ግን ውስጥ ለምናፈት ነበረ ና ጸበሉ ስጠጣ በአንዱ በኩል በቃ እንደ መጀመሪያ ድንጋው ነው ቀረ። እሱ ነገር ማለት ጸበሉ ስጠጣ በቃ እንትኑ እየተሰበረ መጣ ና እንቅልፍ የማሰያቸን አለቀ ይመጣኝ እዛ በቃ ከዳነ ቀር በቃ እንዶ ይህን ጸበል ሊጠጣ አልጠጣ ሊጠጣ አልጠጣ እያልኩ ስም እየጠጣውና ስጠጣ በቃ ሁለቱ ብቻ ገዛ ይጠርበ ሁለተኛ ላይ በቃ እያስተውከኝ ጀመረና መጣ። እንዲህ ወደ ላይ ሲመጣ ልቤ እሳት በቃ እንደ እሳት አቃጠለኝና በቀይታ ቢተር እንዲያርጉና ስም እየዛረማ በቃ የመጨረሻ ነው ብዬ ስም እየጠጣሁ ጠጥቼ ሁለተኛ ሶስተኛ ሊደግም ሲሆን እንዳለ ይመጣል። አንገቱ ነው ቀድሞ የመጣውና በጣም ተጨንቄ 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 ነው በእጅ እንዲጎትት ብዙ ሰዓት ነው የጎተትኩት። ጎትቼ ራሱ በጣም ረዥም ነው በጣም ረዥም ማለት የወጣ የሞተ ነገር ነው። እንዲ በእንጨት እንዲመታ ነው ካረገሸ ሞቷል። ሞሴ ነው ስለምን ይመስል ሁኔታችን ግን የመሰራ እስክናርካ ገናና ሰላም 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 ሰላ